ሕይወታችንን በብቃት ለመኖር ምን እናድርግ በሚል ርዕስ ይህንን ትምህርት የምሰጣችሁ ስሜ አብርሃም ይባላል። ከትምህርቶቹ ጋር አብራችሁኝ ሁኑ። ሕይወታችንን በብቃት ለመኖር የሚያስችለን የመጀመሪያው ነጥብ waking up early የተሰኘው ነው። ይህ ሐሳብ ሕይወትን በብቃት ለመኖር በማለዳ እንቅልፍን አሸንፎ መነሳት ተገቢ መሆኑን የሚያሳስብ ክፍል ነው። ዘወትር በማለዳ ተነሱ። በምንም አይነት ሁኔታ ተኝታችሁ አታርፍዱ። የማለዳ ፀሐይን ቀድማችሁ በጠዋት በመነሳት ቀናችሁን ቶሎ ጀምሩ። ይህ በብቃት እየሰራችሁና እያሰባችሁ እንድትውሉ ያደርጋችኋል። በጠዋት ቶሎ ለመነሳት ከፈለጋችሁ ማታ ማታ ስልኮቻችሁን በመነካካት ፌስቡክ በመክፈት የማያስፈልጉ ሳይቶች ላይ ጊዜ በማጥፋት የላፕቶፕና የኮምፒውተር ስክሪኖችን በመነካካት ጊዜያችሁን አታጥፉ። ከዛ ይልቅ ቶሎ ተኙ። ቶሎ እንቅልፍ ይወስዳችኋል። በማለዳ ቶሎ ትነሳላችሁ። ሕይወታችሁን በብቃት ለመኖርና ደስተኛ ለመሆን ጊዜያችሁን ባልሆነ ነገር አታጥፉ። ይልቁንም ሰው ሁሉ ተኝቶ ባለበት ሁኔታ እናንተ በማለዳ ተነሱ። ሁለተኛው በብቃት ለመኖር የሚያስችለን ነጥብ treating failure like goal የተሰኘው ነው። በሕይወታችሁ መንገድ ላይ የተለያዩ ነገሮችን ስትሞክሩ ውድቀቶችና የሚያስከፉ አጋጣሚ ሁሉ ይገጥማችኋል። ያን ጊዜ ውድቀት ሲገጥማችሁ በትካዜ ውስጥ አትዋጡ። ከዛ ይልቅ አዲስ የሕይወት ምዕራፍ ሊከፈትላችሁ እንደሆነ ያሰባችሁ እንደ መልካም አጋጣሚ አድርጋችሁ ሰዱት። How can I learn from this? እንዴት ከዚህ ልማር ይችላልው ብላችሁ አስቡ። ሳይኮሎጂስቶች እንደሚናገሩት ከሆነ ሰው ውድቀት ሲገጥመው ያንን ውድቀት መተከጃ ከመያደርገው ይልቅ እንደ ወርቅ ቢወስደው ተጠቃሚ ይሆናል ይላሉ። ሰው ከውድቀቱ ተምሮ አዲስ ማንነትን መገንባት ይችላል። ስኬት ለምንና እንዴት አሁን እንዳልሆነ ጠንቅቆ ከመዋቅ የሚመጣ ነገር ነው። የምድራችንን ከበርቴ ቢል ጌትስን ብትጠይቁ በመጀመሪያ የከፈተው ቢዝነስ ሙሉ ለሙሉ ከስሮ እንደተዘጋ ይነግራችኋል። የአኒሜሽን ፊልም ትልቅ ኢምፓየር የገነባውን ደግሞ ዋልት ዲዝኒን ስትጠይቁ ይሄንን የአኒሜሽን ኢምፓየር ከመገንባቱ በፊት ለከፍተኛ የባንክ ዕዳ ተዳርጎ እንደነበረ ይነግራችኋል። በሕይወታችሁ ላይ በብቃት መተወን ከፈለጋችሁ ውድቀቶቻችሁን እንደወርቁ ሰዷቸው። እመኑኝ፣ የዛን ጊዜ አይበገሬና ጠንካራ ትሆናላችሁ። ሶስተኛው በብቃት ለመኖር የሚያስችለን ሐሳብ ignoring conformity የተሰኘው ነው። በብቃት ለመኖር ከፈለጋችሁ ማስመሰልን ርግፍ አድርጋችሁ አቁሙ። የትኛውንም የሕይወት ውሳኔዎቻችሁን ስትወስኑ ከራሳችሁ ተጨባጭ እውነታ ተነስታችሁ እንጂ ለሌሎች ለይምሰል መሆን የለበትም። በጣም ስኬታማ የሆኑ ሰዎች ከሳጥኑ ውጪ ወጥተው የሚያስቡ ብቻ ሳይሆን ከሳጥኑ ውጪ ወጥተው የሚኖሩም ጭምር ናቸው። በቴሌቪዥን፣ በጋዜጣ፣ በመጽሔት፣ በተለያዩ ፊልሞች ላይ የምትዋቸውን ለማስመሰል መኖር የለባችሁም። ኢኖቬሽንን ተጠቀሙበት። በመድራችን ላይ ሕይወትን የሚያቀሉ የተለያዩ ፈጠራዎች አሉ። እነሱን ተጠቀሙባቸው። ሕይወትን ማሻሻል የሚችል መረጃ ዛሬ በኢንተርኔት ሞልቶላችኋል። ኢንተርኔት ቋት ውስጥ ብትፈልጉ በጣም በርካታ ዕውቀቶችን ታገኛላችሁ። ሌሎች ዓለማት ላይ ያለ ነገር ምን እንደሆነ ተማሩ። ከፈጠራዎች ተጠቃሚ ለመሆን ሞክሩ። ሕይወታቸውን በብቃት የሚኖሩ ሰዎች ለማስመሰል ጥረት ሲያደርጉ አይታይም። ራሳቸው ልዩ መሆናቸውን ተቀብለው የሌሎችን ልዩነት ያከብራሉ። ዩኒክ መሆናቸውን ስለሚያውቁ ልዩ በመሆናቸው ደስተኞች ናቸው። እንደ ገሌ ካልሆንኩ ብለው አይጨነቁም። ዋው አይ አም ዩኒክ ብለው ይደሰታሉ። ሕይወትን በብቃት ለመኖር ከማስመሰል ወጣችሁ የራሳችሁን ከለር በመያዝ እያንዳንዱን ቀን በልዩነት መኖርን ጀምሩ። አራተኛው በብቃት ለመኖር የሚያስችለን ነጥብ ሪዲንግ ኤቭሪዴይ የተሰኘው ነው። ዘወትር የሚያነብ ሰው በተለያየ አቅጣጫ ብቃቱን ያሳድጋል። ትልልቆቹ የምድራችን ሀያላን በየቀኑ ያነባሉ። ምክንያቱም በብቃት ለመኖር አዳዲስ ዕውቀቶችን ለአእምሯችን ልንመግበው ስለሚገባ ነው። ንባብ ከሌሎች ጋር መልካም ግንኙነትን እንድንፈጥርና ደስተኞች እንድንሆን ያደርገናል። ደስተኞች ስንሆን ለሕይወት ፍቅር ይኖረናል። ንባብ የጭንቀት ደረጃን በጣም ይቀንሳል። በጭንቀት ምክንያት የሚከሰቱ የአእምሮ ህመሞችን ይከላከላል። ወደ ኋላ የሚያስቀር ጭንቀት ቢኖራችሁ እንኳ መጽሐፍ በማንበብ ምክንያት ብቻ ይፈታል። ዋናው ደግሞ የንባብ ጥቅም ዕውቀት ማግኘት መቻላችሁ ነው። ሁሉም ሰው እንደሚለው ዕውቀት ኃይል ነው። በእለቱ ማንበብ የማስታወስ ችሎታችንን ያሳድገዋል። ያገላለጽ መንገዳችንን ያሰፋዋል። የትኛውም የትምህርት አይነት በትንታኔ እንድትማሩ ያደርጋችኋል። በጣም የሚያነብ ሰው ለመሻሻል የተለየ ዲግሪ፣ የትምህርት ስልጠና አያስፈልገውም። ለመሻሻል የሚሆኑ ነገሮች በሙሉ በመጽሐፍ ውስጥ አሉለት።
አምስተኛው በብቃት ለመኖር የሚያስችለን ነጥብ ስፔንዲንግ ማኒ የተሰኘው ነው። በአሁን ሰዓት ሰዎች ያገኙትን ገንዘብ ሙሉ ለሙሉ በተለያዩ ወጪዎች አውጥተው ባዷቸውን ይቀራሉ። በቢዝነስ ስራ ውስጥ ያለው ትልቅ ምክር ገንዘብ ስታወጡ መልሳችሁ የምታወጡትን እንደምታስገቡ እርግጠኛ መሆን አለባችሁ የሚለው ነው። በጣም በቢዝነስ ስራ ስኬታማ የሆኑ ሰዎች ኢንቨስትመንት ውስጥ ሲገቡ ወደፊት ምን ያህል ስኬት እንደሚያገኙ ቀድመው ያስቡና ይገቡበታል። አስቸጋሪ ነገሮችን ቀድመው ስለሚያውቋቸው ካልኩሌትድ በሆነ መልኩ ኢንቨስትመንቱን ያካሂዱታል። 20% ወጪያችሁን ቀነሳችሁ ማለት 20% ገቢያችሁን ጨምራችኋል ማለት ነው። አላስፈላጊ ወጪዎችን በመቀነስ ሚኒማሊስት ላይፍ ስታይልን ለመኖር ልመዱ። የማያስፈልጉ ነገሮችን፣ ፕሮግራሞችን፣ አካሄዶችን ከህይወታችሁ ጠራርጋችሁ በማስወጣት ብቃታችሁን ጨምሩ። ዲሌድ ግራቲፊኬሽን የሚባል አላስፈላጊ ወጪን እንድትቀንሱ ያደርጋችኋል። የሆነ ነገር አድርግ የሚል ነገር ውስጣችሁ ሲፈጠር እሱን ባለማድረግ ማዘግየት ማለት ነው። በስሜት እንዳትነዱና በፕሮግራም እንድትኖሩ ያደርጋችኋል። ራሳችሁን ሳትቆጣጠሩና በፕሮግራም ሳትኖሩ በብቃት ህይወትን መኖር ስለማትችሉ ልብ ልትሉ ይገባል። ስድስተኛው ህይወትን በብቃት ለመኖር የሚያስችል ነጥብ ሜኪንግ ሳክሪፋይስ የተሰኘው ነው። መስዋዕትነት የመክፈል አስተሳሰብ የህይወትን ብቃት ያሳድጋል። በተረጋጋ የህይወት ሁኔታ ውስጥ የምትኖሩ ሰዎች ብትኖሩ እንኳን ለውጥ ለማምጣት የሚያስችለው አስተሳሰብ መስዋዕትነትን የመክፈል ግንዛቤ መሆኑን እንድትረዱ መሆን አለበት። ህይወትን በብቃት የሚኖሩ ስኬታማ ሰዎች ከሌላው ማህበረሰብ እንዴት የተሻለ መሆን እንደሚቻል ስለሚያውቁ ተወዳድረው ያሸንፋሉ። እነዚህ ሰዎች ኦን ታይም ናቸው። ሌሎችን የሚያፈቅሩና ስራቸውን ካለምንም አቤቱታ በኃላፊነት መወጣት ይችላሉ። ስኬት ከችግር ውጪ ሆኖ አያውቅም። ነገር ግን ብቃት ያላቸው ሰዎች የሚለዩት ወደ ግባቸው የሚወስደውን የትኛውንም መስዋዕትነት ለመክፈል ዝግጁ መሆን በመቻላቸው ነው። እነዚህ ሰዎች ይህንን ካደረጉ እናንተም ደግሞ ማድረግ ትችላላችሁ። ትንሽ በትንሽ መስዋዕትነት በየቀኑ እየከፈላችሁ ወደ ህልማችሁ ደረጃ በደረጃ በቀስታ መድረስ ትችላላችሁ። ስኬታማ የሆኑ ሰዎች በሆነ ቦታ ላይ የጀመሩ ናቸው። የሆነ ጊዜ ላይ ድንገት ወስነው ተነሱ። የመገናኛ ጊዜያችሁን በመቀነስ የመዝናኛ የተለያዩ ቀጠሮችን ባለማብዛት በብቃት ለመኖርና ወደ ህልማችሁ ለመድረስ አሁኑኑ ተነሱ። ሩጫችሁን ከሌሎች በተሻለ ሁኔታ ለመሮጥ ወስኑ። ጉዞ አድካሚ ሊሆን ይችላል፣ ቀስ በቀስ ግን አዳብት ታደርጉታላችሁ። በዛው ከቀጠላችሁ ግባችሁ ጋር ቶሎ ትደርሳላችሁ። ሰባተኛው ህይወትን በብቃት ለመኖር የሚያስችለው ነጥብ ክሬቲቭ ራይቲንግ የተሰኘው ነው። የፈጠራ ጽሑፍን ማዘጋጀት መቻል በከፍተኛ ሁኔታ ብቃታችሁን ያሳድገዋል። በመድረክ ላይ ያሉ ታላላቅ ሰዎች የራሳቸውን የፈጠራ ጽሑፍ የጻፉና ጽፈው ሲጨርሱ ደግሞ ያሳተሙ ናቸው። የብዙዎቹን ጽሑፎች ስታነቡ የቃላት አጠቃቀማቸውና የሐሳብ ፈጠራቸው እጅግ የሚገርም ነው። ጽሑፍ ማዘጋጀት ተነሳሽነታችሁ እንዲጨምር፣ ኮንፊደንሳችሁ እንዲያድግ ያስችላችኋል። በወረቀት ላይ የህይወት እይታችሁን መጻፍ አእምሯችሁን ያሳድገዋል። ከየት እንደተነሳችሁ፣ አሁን ምን ላይ እንዳላችሁ፣ ወደፊት ደግሞ ወዴት እንደምትሄዱ የሚገልጽ የፈጠራ ጽሑፍ አዘጋጁ። የፈጠራ ጽሑፍ ዝግጅት አዲስ ማንነታችሁን እንድታገኙ ያስችላችኋል። ያላያችሁትን ሌላውን ተሰጧችሁን እንድታውቁ ያደርጋችኋል። ፈጠራን ስትጀምሩ ዝም ብላችሁ ጀምሩ። ወዴት እንደምትሄዱ ባታውቁም እንኳ ቶሎ ጀምሩት። በጣም የሚገርመው በፈጠራ ነጻነት ውስጥ ስትጓዙ አንድ የሆነ ነገር ትፈጥራላችሁ። ብርሃኑ በየዕለቱ እየጨመረ ወደሚሄድ ጎዳና ትገባላችሁ። ተኛው በብቃት ለመኖር የሚያስችለን ነጥብ ማይልድ ፕሮክራስቲኔሽን የተሰኘው ነው። አንድን ነገር ለማከናወን መዘግየት ነገ ዛሬ ማለት መጠን ያለው ከሆነ ጠቃሚ የሚሆንበትን አጋጣሚ እናያለን። ነገ ዛሬ ማለት ምርታማነትን እንደሚጎዳ ይታወቃል። ነገር ግን መጠንን ጠብቆ ከሆነ የማሰቢያና የማሰላሰሊያ ጊዜን ይፈጥራል። ፓሲቭና አክቲቭ ፕሮክራስቲኔሽን የሚባሉ አሉ። ለበርካታ ሰዎች እጅግ ቸኩሎ አንድን ነገር ማድረግ ዘግይቶ ከማድረግ ጋር አደገኛ እንደሆነ ይነገራል። መሳሪያችሁን አንስታችሁ ከመተኮሳችሁ በፊት ከስሜታዊነት ወጥታችሁ ነገሩን በጥቂት ማዘግየት የምትችሉበትን መንገድ አስቡ። በቅርብ ጊዜ ከተዋወቃችሁት ሰው ጋር ጋብቻ አትፈጽሙ። ነገ ዛሬ እያላችሁ ስብዕናውን ለመመርመር ጊዜ ውሰዱ።
ብዙውን ጊዜ ህይወት ላይ አንዳንድ ነገሮች ፈጥኖ ከማድረግ ይልቅ ረጋ ብሎ ማዘግየት በብቃት እንድንኖር ያደርገናል። እዚህ ጋር አንድ ምሳሌ እንመልከት። አንድ የድርጅት ባለቤት ከሁለት ቀን በኋላ አጠቃላይ የድርጅቱን እንቅስቃሴ ለተለያዩ ባለሙያዎችና ጋዜጠኞች የማቅረብ ቀጠሮ ይዞ ከተቆረጠ በኋላ ለፕሬዘንቴሽኑ እየተዘጋጀ ሌላ ነገር በድርጅቱ የለተለት ጥቃቅን ጉዳዮች ላይ ውሳኔ እንዲሰጥ ቢመጣለት ያንን ነገር ችላ ብሎ ከሁለት ቀን በኋላ ላለው ፕሬዘንቴሽን መዘጋጀት ይኖርበታል። የህይወትን ብቃታችሁ እንዲያድግ ቅድሚያ መስጠት ላለባችሁ ነገር ዘወትር ቅድሚያ ስጡ። አንዳንድ ነገሮችን ደግሞ ጥቂት ማዘግየትን ተማሩ። እያዘገያችሁ ስትሄዱ የትኛውን ቅድሚያ መስጠት እንዳለባችሁ፣ የትኛውን ማዘግየት እንዳለባችሁ ትማራላችሁ። ዘጠነኛው ነጥብ ሰልፍ ኢምፕሩቭመንት የተሰኘው ነው። በብቃት ለመኖር የሚያስችል ሌላው አስተሳሰብ ዘወትር ራስን የማሻሻል ዝንባሌ ነው። በተለያዩ ነገሮች ላይ ስኬታማ የሆኑ ሰዎች ራሳቸውን እያሻሻሉ ወደ ላይ ያደጉ ናቸው። እንዲህ አይነት ሰዎች እነበሩበት ላይ በፍጹም አይቆሙም። በዚህ ምድር ውስጥ ማንም ሰው ፍጹም የለም። ሁሉም ራሱን ማሻሻል ያስፈልገዋል። ራሳቸውን የሚያሻሽሉ ሰዎች we have weaknesses የሚል አስተሳሰብ አላቸው። ድክመት እንዳለባቸው የተገነዘቡ ሰዎች ድክመታቸውን ደግሞ ቀስ እያሉ መቀነሳቸው አይቀርም። ራስን ለማሳደግ መወሰን የቻለ ማንኛውም ሰው ለውጥ ማምጣቱ አይቀሬ ነው። አሁን ጫፍ ላይ የደረሱ ሰዎች ጫፍ የመድረስ ምስጢራቸው ዘወትር ራሳቸውን ለማሻሻል መስራት መቻላቸው ነው። እነዚህ ሰዎች ጫፍ ላይ የደረሱት የሆነ ጊዜ ጀምረው መሆኑን ልብ ልንል ይገባናል። በጉዟቸው ውስጥ ማንም ሰው የሚሰራቸውን ስህተቶች ሁሉ የሰሩ ናቸው። በቋሚነት አዳዲስ የህይወት ክህሎቶችን ይቀስማሉ። ሁሉም ሰው ከሚሮጥበት ወጥተው የራሳቸውን መሮጫ ፈጥረው በራሳቸው መሮጫ ላይ ይሮጣሉ። የትኛውም የእድሜና የማህበራዊ ደረጃ ላይ ብትሆኑ በብቃት ህይወታችሁን ለመኖር ራሳችሁን ለማሻሻልና ለማሳደግ ውስጣችሁን ክፍት ልታደርጉ ይገባል። አስረኛው በብቃት ለመኖር ኔትወርኪንግ የተሰኘውን ነጥብ እዚህ ጋር እናነሳለን። Sometimes life is all about who you know. በብቃት ለመኖር ከሌሎች ጋር የሚኖረን ኔትወርክ እጅግ ወሳኝ ነው። ከሌሎች ጋር የሚኖረን ቅርርብ አንዳንድ ጊዜ ዋና ነገር የሚሆንበት ጊዜ አለ። ኔትወርኪንግ ከሰዎች ጋርና ከጓደኞች ጋር ቁጭ ብሎ ማውራት ማለት አይደለም። ሐሳቡ ከዛ በላይ ነው። በምታልሙት ጉዳይ ላይ አንድ አይነት አላማ ካላቸው ሰዎች ጋር ተቀራረቡ። ፖቴንሻል ቀጣሪዎችን ተገናኙ። የነሱን አድራሻ፣ ስልክ እንዲሁም ደግሞ የሚገኙበትን ሰዓት በዝርዝር ጽፋችሁ ያዙ። ስኬታማ ሰዎች ኔትወርክ በመመስረት የተሳካላቸው ናቸው። ኔትወርካቸውን ከጥቂት ይጀምሩና ቀስ እያሉ ይገነቡታል። ከዛ ወደ አንድ አይነት አላማ ወዳለው ሰፊ ስብስብ ያድጋል። ይሄ ስብስብ የተጀመረው ከባዶ ቢሆንም እያደገ ሲሄድ አገር ላይ ተጽዕኖ የሚፈጥር ለውጥን የሚያመጣ ሐሳብ የሚያመነጭ መሆን ይችላል። ወደ ትልቅ የንግድ ቡድን የሚቀየርበት ማጋጣሚ አለ። ከባዶ ኔትወርካችሁን ለመጀመር አትፍሩ። ዛሬውኑ you have to build strong networks። ኔትወርካችሁን ጀምሩ። ህይወታችንን በብቃት ለመኖር የሚያስችለን 11ኛው ነጥብ exercising consistently የተሰኘው ነው። ማንኛውም እድገት የረጋ መሰረት ያስፈልገዋል። የማይቀያየርና የማይለዋወጥ አካሄድ ወደ ብቃት ያመጣናል። ንባብና የፈጠራ ጽሑፍ አእምሮአችንን ያሳድገዋል። ወጥ የሆነ የሰውነት እንቅስቃሴ የሆነ ነገርን ለማድረግ የምትፈልጉትን ኃይል ጠቅልሎ ይሰጣችኋል። ሰውነታችሁ 100% እንዲሰራና ብቃትን እንዲላበስ ስፖርትን ስሩ። ስፖርት ስትሰሩ ሩጫ ልትሮጡ ትችላላችሁ፣ ዋና ልትዋኙ ትችላላችሁ። ነገር ግን ስፖርት ሰርታችሁ ስታበቁ ጥሩ ስሜት ይሰማችኋል። ጥሩ ስሜት ብቻ ሳይሆን ጥሩ ቁመናም ታገኛላችሁ። ሰውነታችሁ የተስተካከለ ይሆናል። የተለያዩ ልብሶችን ስትለብሱ ያምርባችኋል። በዙሪያችሁ ካሉት ሰዎች አድናቆትን ታገኛላችሁ። ቋሚ የሆነ ኤክሰርሳይዝ በመስራት ራሳችሁንና አእምሯችሁን መለወጥ ትችላላችሁ። I am successful and I am happy የሚል ስብዕና እላያችሁ ላይ ይታያል። በብቃት ለመኖር የሚያስችለን 12ኛው ነጥብ ዴይሊ ሜዲቴሽን የተሰኘው ነው። ህይወታችሁን በብቃት ለመኖር ሐሳባችሁን መቆጣጠር ይኖርባችኋል።
አምሯችሁን ከሐሳባችሁና ከሚያስጨንቃችሁ ነገሮች በላይ እንዲሆን ልትፈቅዱለት ይገባል። በየቀኑ ለ20 ደቂቃ ያህል ሜዲቴት ካደረጋችሁ ችግር የመፍታት አቅማችሁ ይጨምራል። የስትረስ ደረጃችሁ በአያሌው ይቀንሳል። ደስተኛና ከተለያዩ ሰዎች ጋር ተግባቢ ትሆናላችሁ። በትክክለኛው መንገድ ሜዲቴት ለማድረግ ወስኑ። እዚህ ጋር መጥፎ ሐሳቦችን እንዴት ማስቆም ይቻላል በሚል ርዕስ የሰጠሁትን ትምህርት እዚህ ቻናል ውስጥ ገብታችሁ ብትከታተሉ ጠቃሚ ነገር ታገኛላችሁ። ሜዲቴት የምታደርጉበት የወደፊት ግባችሁ ላይ ከሆነ ትኩረት ማድረግ ያለባችሁ እዛ ግባችሁ ላይ መሆን አለበት። በመጀመሪያ ጫጫታ የሌለበትን ቦታ ምረጡ። ከዛ ተረጋግታችሁ ተቀመጡ። ተመቻችታችሁ ከተቀመጣችሁ በኋላ ቀስ እያላችሁ አየር ባፍንጫችሁ እያስገባችሁና እያስወጣችሁ ግባችሁን ማሰላሰል ጀምሩ። ከዛ ሐሳባችሁን ከእለት ተእለት ተግባራችሁ ላይ አንስታችሁ ግባችሁ ላይ አድርጉ። ብዙ ነገራችሁ መሻሻል ይጀምራል። ጤናችሁ፣ ተግባራችሁ፣ ፍቅራችሁ፣ ደስታችሁ፣ ከቤተሰቦቻችሁ ጋር ያላችሁ ነገሮች ሁሉ ይሻሻላሉ። በነገራችን ላይ በመድር ላይ ያሉ በርካታ ሀያላን ሰዎች ለተለያየ ምክንያት የተለያየ ሜዲቴሽን ተግባራትን ያከናውናሉ። ለእናንተም የሚሰራው የሜዲቴሽን አይነትና ተግባር ለይታችሁ በማወቅ ሜዲቴት ማድረግ ጀምሩ። ማጠቃለያ፣ ህይወታችንን በብቃት ለመኖር የሚያስችሉ ነጥቦችን እዚህ ጋር ዘረዝርላችኋለሁ። አንደኛ ዌክ አፕ ኤርሊ የተሰኘው ነው። ሁለተኛ ለርን ፍሮም ፌለር የተሰኘው ነው። ሶስተኛ ቢ ዮርሰልፍ ዶንት ኮንፎርም ኦኬ። አራተኛው ሪድ ሰም ሞር። አምስተኛ ስፔንድ መኒ ቱ ሜክ መኒ። ስድስተኛ ሜክ ነሰሰሪ ሳክሪፋይስ። ሰባተኛ ትራይ አውት ክሪኤቲቭ ራይቲንግ። ስምንተኛ ፕሮክራስቲኔት ዊዝ ፐርፐዝ። ዘጠነኛ ኦልዌይስ ኢምፕሩቭ። አስረኛ ሆን ዩር ኔትወርኪንግ ስኪልስ። አስራ አንደኛ ክሪኤት የዴይሊ ኤክሰርሳይዝ ሩቲን። አስራ ሁለተኛ ሜዲቴት ኤቭሪዴይ የተሰኘው ነው። ይህንን ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። እንግዳ የሆናችሁ ሰብስክራይብ በማድረግ ቤተሰባችን ሁኑ። ቪዲዮውን ከተከታተላችሁ በኋላ ላይክ እና ሼር በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በሌላ ቪዲዮ እስከማገኛችሁ አብሬያችሁ የነበርኩት አብርሃም ነበርኩ። በያላችሁበት ሰላም ሁኑ። ቻው።